ጌታ ስሙ ይባረክ። ስሜ ቤተልሔም ተፈሪ ይባላል። አሁን ማቀርብላችሁ ግጥም ነው። የግጥሜ ርዕስ የጅራፍህ ንቅሳት። ከጀርባ ላይ ያለው የጅራፍ ንቅሳት እኛን የመውደድህ የዘላለም ትራት፣ የፋሪስ የሳዶቅ ያለማመን ደባ፣ የጲላጦስ ግርፊያ የሄሮድስ ካባ፣ ከፊትህ የወጣው የደም ጎርፍና እንባ ለአንተ ስቃይ ናቸው ለእኛ ግን ደስታ። መከራህ ነውና የመዳን አለኝታ ጅራፍና ቡጢ ምራቅና ሐሞት ላይን ደስ የማይል የስቃይ ደም ግባት፣ በደም የተጨማለቁ ቅዱሳን አልባሳት እኚህ ናቸው እውነት የጌታ ደም ግብአት፣ የመዳን አለኝታ የዘላለም ትራት። ውዴን ያላያችሁ እኔ ልንገራችሁ፣ ፍቅሩን ላሳያችሁ ድምፁን ላሰማችሁ። ብርሃንን ተላብሷል ቡጢ ተቀብሏል ኃጢአት ተሸክሟል፣ በኩንዳላው መሃል የደም ጎርፍ ይጎርፋል። የፍቅር ንጉሥ ነው የሾህ አክሊል ደፍቷል። ውዴን ያላያችሁ እኔ ልንገራችሁ ድምፁን ላሰማችሁ ፍቅሩን ላሳያችሁ። አይኑ ፍቅር ያለቅሳል ጎኑ ደም ይረጫል፣ ፂሙ ተነይቷል ልብሱ ሜዳ ወድቋል። ቃሉ ቅዱስ ነው ይቅርታን ይሰዋል። ከጀርባህ ላይ ያለው የጀርባህ ንቅሳት እኛን የመውደድህ የዘላለም ትራት፣ ለሱ ስቃይ ናቸው ለእኛ ግን ደስታ። መከራው ነውና የመዳን አለኝታ፣ ይህ ሁሉ ቢሆንም የሰው ልጆች ድፍረት ክብሩን አይቀንስም፣ ስለ ሰው መድከሙ አይልም አይወርድም። ስሙም እግዚአብሔር ነው ስሙም ፍቅር ነው ስሙም መሐሪ ነው፣ የፈረሱን ብርታት ብቃቴ ነው የሚል ብዛቱን ተማምኖ የሚታበይ ልዑል፣ በእርሱ ስም ይወድቃል በስሙም ይጣላል። ስሙ ሁሉን ቻይ ነው ሁሉን አድራጊ፣ ታላቁን የሚጥል ለታናሽ ተዋጊ። ውዴን ያላያችሁ እኔ ልንገራችሁ ድምፁን ላሰማችሁ ፍቅሩን ላሳያችሁ። ከጀርባው ላይ ያለው የጀርባው ንቅሳት እኛን የመውደዱ የዘላለም ትራት፣ ለሱ ስቃይ ናቸው ለእኛ ግን ደስታ። መከራው ነውና የመዳን አለኝታ፣ እናም ጌታችን ሆይ ያመኑት ይጽናኑ የወጉህም ይዩ፣ ነጭ ልብስህን ለብሰህ አሜን ጌታችን ሆይ ና ተመልሰህ።